በኬንያ የኢፍድሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር መለስ ዓለም ከኬንያ ሪፐብሊክ የውጭ ጉዳይ ሚኒስትር ሪቼል ኡማሞ ጋር ውይይት አድርገዋል። በአጎራባች ሀገራት መካከል ድንበሮች የትብብር እንጂ የግጭት ምንጭ መሆን የለባቸውም ሲሉ የኬንያ ሪፐብሊክ የውጭ ጉዳይ ሚኒስትር ሪቼል ኡማሞ ገልጸዋል። በውይይቱ ወቅት አምባሳደር መለስ በትግራይ ወቅታዊ ሁኔታ፣ በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር፣ በኢትዮ ሱዳን ድንበር ጉዳይ ዶክተር አርከበ ቁባይ ለተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት በእጩነት መቅረብ እንዲሁም የቀጣዩ ብሔራዊ ምርጫን በተመለከተ ለሚኒስትሯ ገለጻ አድርጓል። የኬንያ የውጭ ጉዳይ ሚኒስትሯ ለአፍሪካዊ ችግር አፍሪካዊ መፍትሄ መርህ መሰረት የታላቁ የኢትዮጵያ ህዳሴ ግድብም ሆነ የኢትዮ ሱዳን ድንበር ጉዳይ በሰላማዊ መንገድ እልባት እንደሚያገኝ ያላቸውን እምነት ገልጸዋል። በአጎራባች ሀገራት መካከል ድንበሮች የትብብር እንጂ የግጭት ምንጭ መሆን እንደሌለባቸው በመግለጽ ኢትዮጵያ ቀጣዩን ብሔራዊ ምርጫ በስኬት እንደምትወጣ እምነቱ አለኝ ብለዋል። በሌላ በኩል ዶክተር አርከበ ቁባይ ለተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት በእጩነት መቅረብ በአፍሪካ ህብረት በኩል ድጋፍ የተሰጠው መሆኑን ገልጸዋል። ኬንያም ድጋፏን እንደምትሰጥ አረጋግጠዋል። ኬንያ በሁለቱ ሀገራት ያለው ረጅም ዘመናት ያስቆጠረው ግንኙነት የበለጠ ማጠናከር እንደምትፈልግና ለዚህም በሀገራቱ መካከል የተፈጸሙ የሁለትዮሽ ስምምነቶችን ተግባራዊ ማድረግ እንደሚያስፈልግ ሚኒስትሯ ገልጸዋል። አምባሳደር መለስ በበኩላቸው ኢትዮጵያ ለአፍሪካ ችግሮች አፍሪካዊ መፍትሄ መርህ ጽኑ አቋም ያላት መሆኗን ጠቅሰው የታላቁ የኢትዮጵያ ህዳሴ ግድብም ሆነ የኢትዮ ሱዳን የድንበር ጉዳይ በዚህ አግባብ መፍትሄ ማግኘት የሚችል መሆኑን ገልጸዋል። መረጃው የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ነው።